ሰላም ሰላም። አሁን ደግሞ በእነዚህ እቃዎች ሌላ የዴኮሬሽን ብርጭቆዎችን እንደምንሰራ ላሳያችሁ፣ እንዴት እንደምንሰራ በቀላሉ ላሳያችሁ ፈልጋለሁ። ይሄ እንደ አሸዋ ነው፣ ሲንቴቲክ ነው። በከለር ተደርጎ ነው። የተለያየ አይነት ከለር አለ። አሁን ብቻ አይነት ከለር አለኝ። ይሄ እንኳን ባይኖራችሁ ይሄንን አሁን ድንጋዮች ከጓሮ ላይ ነው የለቀምኩት፣ ቀይ ድንጋዮች ይሄው ይታያል። ብዙም ግዴታ መገዛትም የለበት። ይሄ እዚህ ሀገር እየተሸጠ ነው። እሱን በመጠቀም ባለፈው እንዳሳየኋችሁ ከዚህ በፊት እንዳሳየኋችሁ ፐርሎችን በመጠቀም ይሄ ለዴኮሬሽን በጣም ሀሪፍ ነገር ነው። ያምራል ውስጡ ተንጠልጥሎ ስታየው እና ትላንትና የሰራነውን ዋትኖች ሻማዎችን በመጠቀም እነዚህን አበባዎች ለጊዜው ይሄ ቀይ ያለኝ ይሄ ነው። እንደ ወይን የሚመስለው የክሪስማስ ጊዜ የሚበቅል ዛፍ ነው። እዚህ ሀገር በጣም ቲፒካል ነው። የክሪስማስ ጊዜ የተለያዩ አበባዎች ያላችሁን ሮዝ፣ ምንም ያው ለቤት ውስጥ ያለኝን አበባ ለመጠቀም ብዬ ነው። በእነዚህ እንዴት አድርገን እንደምንሰራ ደግሞ ላሳያችሁ ፈልጋለሁ። አሁን በአንዱ እንጀምር። ምንድን ነው የምናደርገው? አሁን ለምሳሌ እዚህ ላይ ኦልሬዲ ውስጥ ጨምሬዋለሁ፣ ከነዚህ ከአሸዋው ከስር አድርጌበታለሁ። ይሄንን ዴኮሬት ማድረግ ትንሽ ውስጡ። እስቲ ነጩን እንስራ፣ መጀመሪያ ነጩን እንስራ። ነጩ እንደምታዩት ልክ እንደዚህ ሆኖ እንዲቀርልኝ ነው የምፈልገው፣ እንዲዝግዝግ ብሎ። ለዛ ደግሞ ምናልባት ትንሽ አንድ ዛፍ እንዲመስል አንድ ውስጡ ብንተካ። የራስ ክሪኤሽን ነው፣ በራሳችሁ ደስ እንዳላችሁ በቀላሉ እቃ መግዛት ምናምን እንዳይኖር በቀላል በርካሽ በሆነ ነገር ቤት ውስጥ ባለ እቃ መስራት እንደሚቻል ነው ለማሳየት የፈለኩትኝ። አንድ ብቻ ትበቃለች ለትንሽ እያበባ ይሄ። ከዛ እዚህ ላይ ይህ አሸዋ በቂያችን ነው፣ ከስር እንደ መሰረት እንዲሆን። እዚህ ላይ ትንሽ ከዚህ እንጨምራለን። ከፐርሉ ትንሽ እንጨምራለን። ይህ ሰስፔንድድ ሆኖ እንደ ተንጠልጥሎ ሲቀመጥ ያምራል። ከዛ ይህ አሁን አበባዋለን። ተንጠልጥሎ እንዲቀር ከሆነ የፈለግነው እንደለጠው የሚያምር መሰለኝ። ከፐርሉ እየጨመርን በተርፍ አልፎ መሄድ አለብን፣ ውስጡን አሳምሮት እንዲያስቀምጠው። ይሄ ነጩ ላይ በይበልጥ ያምራል። ይበቃል ይመስለኛል።
ይሄ እንደዚህ ነው። ለቢጫው ደግሞ ለሱም ይሄንን አሸዋ እንጠቀማለን። ሻሻ እንዳይኖረው መጠረ ነው። እዚህ ላይ አንዷን ብንገነጥል ይበቃናል። አንድ መቁረጫ መምጣት አለብኝ። አለም በዚህ እንስራ። ይህንን ቢሆን ይህም ቢሆን ሌላ አይነት አየ እንትን ነው፣ አበባ ነው። የተለያየ አበባ ካለን በተለያየ የምንፈልገው የራሳችን ባለን ግዴታ መገዛት የለበትም። ቤት ውስጥ ያለንን እቃ በመጠቀም አሁን እዚህ ውስጥ ያሉ ይሄንን ከቤት ውስጥ ያለኝ እቃ ነው። ይሄ ደግሞ ከውጭ የበቀለ ቅጠል ነው እዛ ጋር ያነሳሁት። ፐርሎቹ በተለያየ ቦታ እንዲሆኑ በተቻለ መጠን ማድረግ እንዲያምር። በተረፈ ሶስተኛው ውሃ ደግሞ ላምጣ ሂጅ። የመጀመሪያ ውሃ መልሰን እንገናኛለን።